إثيوبياويان لزمنات تاريخاتشون تبقوا تودونا تكبابرو اندينورو يادرقواتشو يبركاتا هاقراوي السيتوج بالبيتناتشو النزي هاقراوي السيتوج عند هاجر بزيجوج مكاكل قتش سيفتر قتشتون بزلاك إنت لمفتات يمياس جلونات شو مهابرة سابو يتوات شوننا ودقون يالات شون هاقراوي السيتوشن عندك أدمو بماكبرنا بأقبابو بمياز هاقري تولاي يتقارد أباتن عدقا مكالبسي كبال كفافاي كهونو أجنداو تشلك عند بميادرغو يغارا هاقراوي قدعو تشلاي تكرت لمادرق يردا زند يسلام منيستير يسلامنا يهاقر قمباتا مسارتاويان هاقراوي تكاموش يغارا ما ننتوشنا هاقراوي السيتوش بميل مري حساب كهيمانو تاباتوش كهاقر شماق الليوشنا كتلايو يمنغست يسرا حالا فيوش غار ويتاكي هيدوال حالا بيادي تينيا نغينيا بيادي كينيا جروف جرينيا كينيا مريد أفتيني مرين كوني مريد تسقبيت ونواكن مرين كوني مرين أغانو آتو بي كينيا بي أمانانو آتو أغرا جني توبيان زوجوان ونو سلام أرغلن يمنا سبون بزيبات سامت أصابات جنة كاينتا ككفو منفس كمتالات كمتشاك آجاك كليو ليو نغرو تولو تبقى زبنون سلام اندتار أرغلن للمنا حلن بما أكلا جنة مين قجتنا تلاحظان يميرتوزن كفو منفس أوتالين يا الله سبحانه وتعالى كلهم يا آدم بجوج كأن كأفر يتفترون ونا بوند ماين تساسبن يمن نور يادرك يا الله من يلمن لا ياتننا اندام مقفافاتن يا الله كان يا أوتالين عند النت وند ماين لزلالامي مقودات بتالي كتوبياوي وند ماما جنتنا الله يادرقن سلام يا إغزابير سبحانه ዋልና ሰላምን በኢየሱስም ይምሰል አገራችን ኢትዮጵያን አንተ አስባ ሰላምን የሚያደርስ ይቦ የጠላት ይበል ዘላለም ይሞቃ ቀሪ ዘመናችን ጆንሽ ላይ ሰንቱ ተቆራ ትላልቅ የጋራ ጉዳዮች ተዘንግተው نتالا اونتوچنا نووس اجنداوچ كليك بلاي تاكنكنون بزي يتنسا اگراچن يگچيت ازوريت وست گبتا يال تگبا سباوينا قوساوي واگا سنكفل قويتنا اهونم كزي چگر لملاگك الچالنم چگرو كنيا گار قتلوان በተረቱ እንደሚባለው የሚጣሉ ሁለት ውሾች የጅብ ሲሳይ ሆናሉ ይባላል። ኢትዮጵያ ረጅም ታሪክ መኖሩን ብቻም ሳይሆን ቀደምት የሚያረኳት ብዙ ታሪኮች ቅርሶች ሀብት ባለቤት ነች። በዚህ ግንባር ቀደም የሚያረጉን ትላልቅ የታሪክ ሀብቶች ቢኖሩም የሚገርመው ደግሞ በተቃራኒው ለረጅም ጊዜ አይነት ባለው መልኩ የእርስ በርስ ግጭት የነበረበት ሰዓት ነው። በተናጠል ማንነት እኔ አንድ ማንነቴን ብቻ ይዤ ከመጣውበት አካባቢ እንደ አገር መጓዝ አይቻል። የጋራ ማንነት መፍጠር ቀጣይ ቅድ ለመሄድ በጣም ወሳኝ ነው። ኢትዮጵያና ህዝቦቿን ከባድ ዋጋ እያስከፈለ ያለው የግጭት አዙሪት በሰው ህይወትና ንብረት ላይ ኪሳራ እያደረሰ ይገኛል። ከዚህም አልፎ ለውጭ ጠላቶች በር በመክፈት እንደ ሀገር ታሪካዊ ስህተት ውስጥ ሀገሪቱን አስገብተዋታል። የውስጣችን ያልተገባ ልፊያ ለቅርብና ለሩቅ ጠላቶቻችን መልካም አጋጣሚ በተለያየ ዘመናት ሲፈጥሩ ቆይቷል። በተለይም የጂኦፖለቲካዊ ኃይሎች
باوست قدرتشن تالكا قبتو تنانش ليونتوشن بما صفاتنا عدادس تاكارنوشن بمفتر عندنا تاكشنن لمالالات سفي الدل اغنطوان يهي قدري كزمنات بفيت يتجمرو يهاجر جنبات هيدا تاكشن مسارت اندهيز عدرقوتا باوتتهم لنقبا باباتشو يميقبو مسارتاوي اغراوي تكموشاكشن يغارا ماننتو تاكشننا يول يسيتو تاكشن تغبيون اوكننا سايغنيو كارتوان يا ديموكراسي سرعت منتورا يسوزر مدنيا منتورا بعالم عالو كمي بالو غزات جمبار قدمونن كارات امبايرو چاندوان بارج لمن دلنو يمي تياجي كلي በጭንቅላታችን ይመላለሳ እዚ ላይ ብዙ ምክንያቶች ሊቀመጡ ይችላሉ። አንደኛው ምክንያት ግን ምንድነው? ለሀገረ መንግስቱ የሰጠነውን ያህል ትኩረት የሀገረ መንግስቱ ግንባታ የሄድንበትን ያህል የሀገር ግንባታውን ግን ማስኬድ አልቻለም። ችግሩን ከመሰረቱ ለመፍታት ለሀገር ግንባታው ተገቢውን ትኩረት መስጠት እጅግ በጣም ያስፈልጋል። ከዚህ አንፃር በሶስት ወሳኝ ሀገራዊ አጀንዳዎች ላይ ያለ ልዩነት መግባባት ግድ ይለናል። እነሱም ሀገራዊ ማንነቶች ወይም መገለጫዎች፣ ሀገራዊ ጥቅሞችና ሀገራዊ እሴቶች ናቸው። በሶስቱ ላይ መግባባት ለዘላቂ ሰላማችንና ልማታችን መሰረት ይሆናል። ብልጽግናችንም በዚህ ላይ ይቆማል። ስለዚህም መሰረታዊ ጥያቄዎችን መጠየቅና መመለስ ያስፈልጋል። በኢትዮጵያ ከፍተኛ ቁጥር ያለው የህብረተሰብ ክፍል አይነቱ ይለያይ እንጂ በእምነት ጥላ ስር የሚኖር ነው። በሀገሪቱ ላይ እየደረሰ ያለውን ቀውስ ለማርገብ የሚከተሏቸውን ምእመናን በመምራትና በማስተማር ረገድ የሃይማኖት መሪዎችና የሀገር ሽማግሌዎች ጉልህ ሚናን መጫወት ይችላሉ። ገዳዩኛ ሟቹኛ ሀዘን ከቤታችን መጨወጥ የኛ ኪሳራ አንድ ጣት የነከተቆሰለ ሰውነቱ ሁሉ ተቅላላ በሽተኛ ነው። አማራ ከሞተ የሚጎዳ እሱ ብቻ ለሲዳማ ሰላማ ከተጨነቀ ኦሮሞ እንደ ሰላም ቀመጣል። ኦሮሞ ከተጨነቀ በኒሻንጉል ጉሙዝ እንዴት ይቀመጣል? አፋር እንዴት ይቀመጣል? ሶማሌ እንዴት ይቀመጣል? ደቡብ እንዴት ይቀመጣል? ማግኘታችን ማጣታችን አንድ፣ አግራችን አንድ። እኛ በጦርነት ብቻ እንኖር የበቆሎ ቅጠል ያማረን ለማት ሁሉ ወደ ጥይት ወደ መከላከያ የሚሞት መከላከያ ደሞ የኛ ህዝቡ የኛ ኪሳራ ነው። እኛ ኪሳራ ውስጥ ገብተናል። እስቲ ቆም ብለን እግዚአብሔርን እንለምን። ሌላ ሀገር የለንም ከኢትዮጵያ በስተቀር። ገርሽማግሌዎች የእምነት አባቶች ምን እየሰራን ነው? እስቲ ህርቅ ንግባ። ሰርተን ተንቀሳቅሰን ለማኖር ግን ሰላም ያስፈልገናል። ሽማግሌዎች የገርሽማግሌዎች እንደ ሽምግልና፣ የእምነት አባቶች እንደ እምነት አባት ምንም ጦርነት አስፈልገንም። ይሄን ወተን እኛም እንዳደስንቄዎች እኛ አሁን እንዳደስንቄ ከአማራ ያገርሽማግሌ ያለኝ፣ ከኦሮሚያ አደስንቄዎች አሉኝ፣ ከደቡብ አለኝ፣ ከውራጌ አለኝ። በቃ ቆርጠን እንነሳ። ግረል የምል ሃይማኖት የለም፣ ዝረፍ የምል የለም፣ ደማፍስስ የምል የለም። ይሄ ሃይማኖቶች ልዩነት ይኖረው እንጂ የሚገናኝበት ክርስቲናና እስልምና በጣም የሚገናኝበት ነገሮች አለ። አትግደል፣ አትዝረፍ፣ አትመንዝር። ይሄ ታቦት ላይ ያለው 10 ቃላት ዋና ትልቁ መሰሶች ናቸው በእስልምናም ደረጃ። አሁን ምንድነው የሚታየው? ልጆቻችን ህዝባችን እንግዲህ ሃይማኖቱን ማልቀቅ ነው የሚታየው። ስለዚህ ሰውን ወደ ሃይማኖት መመለስ ያስፈልጋል። ወደ ክብር መከባበርና ስነ ምግባር መመለስ ያስፈልጋል። ያገርን ጉዳይ ስናነሳ አገር ህይወት ነው።
ያለንበት ነው ወደፊትም የምንኖርበት አገር ቀጣይነት ያለው አባቶቻችን አያቶቻችን ሰባት ቤታችን ይሄንን ያደረጉ ስለሆነ ለምንድን ነው ግጭቶች የሚነሱት ለምንድን ነው እነዚህ ችግሮች የሚፈጠሩት ወንድም ወንድሙን ለምንድን ነው ሰው መሆናችንን አንዳንድ ጊዜ እረሳዋለን ሁሉም ያዳም ልጅ ነው ነጭም ሆነ ጥቁሩም ባለም ላይ ያለን 7 ወደ 10 ቢሊዮን ተጠግተናል አሁን ሁላችንም ያንድ ቤተሰብ ነን ከአዳም የመጣን በመሆናችን በመጽሐፍ ቅዱስም ብንወስድ በቁርአንም አትግደል ነው የሚለው እስቲ ሁላችንም በአይነ ህሊና እንመልከትና ከግጭት ወደ ቁጭት እንሸጋገር ህብረ ብሔራዊ ለት ማንነት የአገር ጥቅም የአገር ሉዓላዊነት ኔሽን ቢልድ ተደርጓል ወይ አልተደረገም ኢቭን ክሊር ስትራቴጂ ያለ አይመስልኝም ክሊር ፖሊሲ ያለ አይመስልኝም ኔሽን ቢልድ ለማድረግ እስኪ ይሄን ነገር ታች ወርዶ ህብረተሰቡ በተለይ የሃይማኖት አባቶች አገር ሸማግሌዎች ዩዝ ወጣቶች በልባቸው ሰፋ ገንዘብ እንዲያገኙት የሚል አስተያየት ነው ያለኝ። ኔሽን ቢልዲንግ ወይም አገራዊ ግንባታው ወጣትን ማዕከል ካላደረገ ችግር ነው። አሁንም ያስቸግረን ወደፊቱም ሊያስቸግረን የሚችለው እሱ እንደ አንድ ነጥብ እንደሆነ ነው የሚታየኝ። ለምን ቢባል ወጣት ስራ ፈት ከሆነ ወጣት የአገር ፕሮጀክቶች ወጣትን ኮንሲደር ማያደርጉ ከሆነ ያው ለዘላለም ከችግር አንወጣም። አሁን ደግሞ የተባራ ቀን ከቀን እየጨመረ ያለው ግጭቶችና መፈናቀሎች እነሱም ደግሞ ቻሌንጅ የሚያደርጉት ጉዳዮች ናቸው። በሚዲያ ዙሪያ ወይም ኢንፎርሜሽን ኮንትሮል ላይ እዛ አካባቢም ደግሞ ችግሮች ስላሉ ኢንክሉዚቭ እንዲሆኑ ቢሰራበትና እሱም እንደ ቻሌንጅ ይህንን የሚል ሀሳብ አለኝ። አመሰግናለሁ። ዛሬ ኢትዮጵያ ላለችበት ለደረስንበት አሁን ወጣቱ ላይ ወይም ትውልዱ ላይ ስላልተሰራ ነው። ወደ ሀገር ማፍረስ ወደ ሀገር የሀገርን ጥቅም ወደ መጉዳት ወይንም ደግሞ ሀገርን አለማወቅ እንዲሁ በኢትዮጵያዊነት ተወልዶ መታወቂያው ላይ ኢትዮጵያዊ እየተባለ ኢትዮጵያን አለማወቅ ሀገርን አለመውደድ ዓለምን አገርን አለማክበር አሁን ማረስ የሚገባው መነገድ የሚገባው ትኩሱ ኃይል ጎጆች የሆኑ ማህበራዊ ሚዲያ ላይ ነው ተቀምጦ የሚውል። ብሔራዊነት አለን፣ ብዙ ባህሎች አለን፣ ብዙ ቋንቋዎች አሉን። ኦፍኮርስ እነዚህ ነገሮች በተግባር ህብረ ብሔር እና አገር እየተገነባችሁ ኤትኒሲቲ በሚል ህገ መንግስቱ የተቀረሰው በዚህ ባለን ዳይቨርሲቲ ነው። ግን ያ ዳይቨርሲቲ እውቅና አለው ወይ ነው ጥያቄ። በአገር ደረጃ በግለሰብ ደረጃ በማህበረሰብ ደረጃ እውቅና አግኝቷል? ህዝቡ ብሔሩ ከብሔሩ ተቀባብሏል? የብሔር ምንነት ተቀባይነት አግኝቷል? የብሔር ምንነት ተግባራዊ ሆኗል? በእርግጥ አስተዳደራዊ ደረጃ ኦፍኮርስ ክልሎች ተቃቁሟል። ክልሎች የተቋቋሙት በብሔር ደረጃ ነው። ቆንጆ ነው። በፌስቡክ ጋጋታ በቲክቶክ ጋጋታ አይደለም አገር። እነዛን መንግስት ደግሞ እንደዚህ ሆን ብለው የሚሰሩት ሆን ብለው ሲዳማውን ከኦሮሚያ ኦሮሚያውን ከአማራ አማራውን ከትግሬ ይሄን እንደዚህ አይነቶችን ሰዎች ልንሰራባቸው ያስፈልጋል። መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። የገዛ ልጆቻችን ናቸው ወጣው እንዳይሰራ የሚያደርጉት። ለምን በምን ምክንያት ነው? ያንንም በየዚሆኑ በየወረዳው የበዓል ህርቅ አለ። ከአንድ ቤት አንድ ልጅ ወጥቶ አገር የሚረብሽ ከሆነ ቱማ የሚባል አለ። በገዳ ስርዓት ቱማ የሚባል አለ። እድር ይወጣል። አባ ገዳ ሀደ ሲንቄ የአገር ሽማግሌ ይወጣል። ቱማ የሚባል አለ። አገር ይውደቅብ ዳገት ይውደቅብ። አይ ብልጡ ዳገት ይውደቅብኝና አገር ያንሳ ከኔ ላይ፣ ሞኙ ደግሞ አገር ይውደቅብኝ አለ። ይመክራል ይመክራል፣ እምቢ ካለ መከራ ይመክራል ማለት ነው። እኛ ጦርነት ብቻ አይደለም፣ በበዓልም ብዙ ስራ መስራት አለብን። ለአመራር ብቻ ትተን እኛ እንቀመጥ አይደለም። ሰላም ለሁላችን
እንገነባ በኢትዮጵያ ደረጃ ተወጣጥተን ሚኒስተር መጠየቅ አለበት ሽማግሌዎቹ ምንድነው ይሄ ነገር እንዴት ይበጀናል ብለን ብንጠየቅ የሚመለስ መልስ ይኖራል ሁሉም ሐሜት ሰው መስራት ይትቶ ሐሜት ግጭት እርስ በርሱን መባላት አይበጀንም እግዚአብሔር ጎዳና እንግባ ሰላም ሚኒስተር እኛ ራሳችን እንሁን እንመካከር ይቅርታ ጠይቀን ተንበርክከን እግዚአብሔርን እንጠይቅ ሁሉም በሰላም ጎዳና እንግባ ያጠፋነው ነገር ወደ ምሕረት እንግባ ሁላችንም የሰላም መንገድ እንግባ እንስራ አደራ እየሰጣችሁ ነው ይሄንን ዕቀት አግኝታችሁ በመተመለሱበት ጊዜ ያንን አከባቢ ደግሞ በእኔ አይነት መልክ እንድታውትና ለህዝቡ መልእክት እንድታስተላልፉ የሚል አደራ ነው መንግስት ስርዓት አልበኛው ስርዓት እንዲያስይዝ ሃይማኖት አመራር ሃይማኖት የለቀቀውን ሃይማኖት እንዲያስይዝ ይሄ ካልሆነ በጣም አደገኛ የሆነ የውጭ እጅ ገብቶብናል ይሄንን የውጭ እጅ እንግዲህ የገባው በራሳችን ሰውነት የሆነ በልጆቻችን ነውና ይሄን ነገር መሰራት ማስያዝ አለብን ብዬ ይጠራሳለሁ አሰላሙ አለይኩም ዳር ድንበር ማስከበር አገርን ጥቅም ማስከበር አገርን እንደ አገር ማየት ጥሩ ነው ቆንጆ ነው ግን ምን ይህል ነው ይህንን በልቡ የተቀበሉ ከግለሰብ ከማህበረሰብ ከብሔር ጅምር ምን ይህሉ ነው ይህንን አገር ብሎ የተቀበሉ ሉዓላዊነቱን ቢያስከብር አንድነቱን ቢያስከብር ዳድምሩን ቢያስከብር ምን ይህሉ ነው ሬንጅ 1% ብዙ ስራዎች ይቀሩናል ስለዚህ ይሄ ነገር ጅምር ነው ቆንጆ ጅምር ነው ትልቁ ችግራችን የህግ አይደለም የመርህ አይደለም በጣም የተነገሩ በጣም የተጻፉ ብዙ ነገሮች አሉ መተግበር ላይ ችግር አለ እሱ ካልተፈተሸ ካልታየ ካልተቀየረ አሁንም ብዙ ለውጥ አይመጣም የተባለው እውነት ነው ግን ደግሞ ዋት ላይ እናታችን አንድ ጣት ወደ ሰው ስናሳይ ሶስቱ ወይም አራቱ ወደ ራሳችን ይመለከታል ይላል የጎደለው የቱ ጋ ነው ሌላ አከባቢ ሊኖር ይችላል ግን እኛ ጋ ማየት አለብን ማለት ሀገር ማለት በሰዎች ጭንቅላት መገንባት የሶፍትዌሩንም ሃርድዌሩንም ሶፍትዌሩንም ጨምሮ ነው ሀገር የሚለው ቲናንሽ አከባቢ ሆነ ተበታትነ እርግጠኛ ሆኖ መናገር የሚቻለው የዓለም ተጽዕኖን መቋቋም አይቻለም በቲናንሽ መንደር ተበታተነን ማለት ነው ይሄ ከልብ ልንቀበለው ይገባል ብዙ የፖለቲካል ሳይንስ ምሁራን የሚሉት ምንድነው ፖቴንሻሊ ተጽዕኖ ሊፈጥሩ ይችላሉ እየፈጠሩም ያሉት ሀገራት ምን አይነት ሀገሮች ናቸው ተብሎ ሲታይ አንደኛ ሰፊ የቆዳ ስፋት ያላቸው ናቸው ሁለተኛ ሰፊ የሆነ የህዝብ ቁጥር ያላቸው ናቸው በአለም ደረጃ የትኛውም ሀገር እንዳይደፍራቸው የሚያደርገው አንደኛው ይሄ ነው በህር ብለን ጎሳ ብለን የሆነ ቦታ ብለን ተከፋፍለን በዚህ ችግር ውስጥ ወርቀናል ይሄ በርግጥ በራሳችን ያመጣነው እዳ ስለሆነ ይሄንን እዳ በማወራረድ ጠንካራ ሀገር አንድነቷን የጠበቀች ሀገር መገንባት ይኖርብናል ታላቅ ህዝብ ትልቅ ሀገር ይዘን ሳንግባባ ቀርተን ዛሬ ምናልባት ሁሉም እንደዚህ አርግ የሚሉ ሁሉ ትንሽ ቀላል መስሎ ይችላል በጦር በጠመንጃ ብቻ ሀገር ማጽናት አንችልም ፊታችን ወደ ልማት ብናዞር ሌሎች ሀገራትን መቀለብ የሚያስችለን ፖቴንሻል ያለን ሀገራት ነን እውነት እንነጋገር ከተባለ ኢትዮጵያ በአሁን ሰዓት በትንሹ የምስራቅ አፍሪካ ይሄ ሪጅናል ኢንተግሬሽኑን መሪ መሆን ነበረባት ስለ ኢትዮጵያ አንድነት አይደለም ማውራት የነበረብን በዚህ ሰዓት ታሪካችንም ይሄ ስላልሆነ ማለት ነው የሊግ ኦፍ ኔሽን መስራች የሆነች ሀገር የዩኤን መስራች የሆነች ሀገር ኦኤዩ ኔድሮ መስርታ ከቅኝ ግዛት እንዲወጡ አድርጋ ለጥቁር ህዝቦች ብርሃን የሆነች ሀገር ነጭን ማሸነፍ ይቻላል የሚል ተምሳሌት ሀገር እዚህ ደረጃ ላይ አይደለም መገኘት የነበረባት
ريجينال انتجريشنون بمسراق افريكا بتنيشو معناتنا ليدنج رولو موسر نبربا ايثيوبيا بهيمانوت تقامات يتاقفه ماهرسب يالن حزبوچن مندنا استمروتاچن እንደ ሀገር አንድ ሆነን እንድንቀጥል ነው ወይስ የኛ ማኖት ከዚያ ማኖት እየተባባልን ነው እየቀጠልን ያለው? ስለዚህ ይሄ ራሱ ገና ሌላ ቅኝት ይፈልጋል። በርግጥ አሁን ሰላም ሚኒስቴር የጀመራቸው ጥሩ ስራዎች አሉ። ይሄንን በማጠናከር እንድካሎነ ሀገር ማስቀጠል ከባድ ነው የሚሆነው። ወጣቶቻችንን ማስተማር ይኖርብናል። ኃላፊነቶቻችንን በአግባቡ መወጣት ይኖርብናል። እርግጠኛው ነኝ የምነግራችሁ ነገር ቢኖር ይህ ሁሉ ችግሮች እናልፋለን። ኢትዮጵያ ግን ትበለጽጋለች። ፈጣሪም ይረዳናል። አንድነትንም ያዋጣል። አንድነቱ ደግሞ የጋራ የሚያሳባስቡ ነገሮች ላይ እያየን ወደታሽ መስራት ይጠይቃል። ነጠላ ማንነት ይዘን የትመረስ አንችልም። ያካባቢ ማንነት ጥሩ ነው። መንከባከቡ መጠበቁ ሀገራዊ ማንነትን የኢትዮጵያን ብቻም ሳይሆን አፍሪካ የማንነትንም ጭምር ተምሳሌት መሆን አለብን የሚለው ነው። ለዚህ ስራ ሁላችንም ተረባርበን መስራት አለብን። የሀገር ግንባታና የሀገረ መንግስት ግንባታ ለመንግስት ወይም ለአንድ ወገን የሚተው ሳይሆን ወጣቱን ጨምሮ ሁሉም ኢትዮጵያዊ የራሱን አሻራ የሚያኖርበት ሂደት ነው። እንደ ሀገር አሁን ለሚታዩ ግጭቶችና አለመግባባቶች መፍትሄ ለማግኘት ወደ ውጭ አካላት ማማተርን በመተው ለውስጥ ችግሮች እንደ ሀገር በመወያየትና በመመካከር የመፍትሄ አካል መሆን የግድ ይላል። አንድ ሊያደርጉ ከሚችሉ ትላልቅ ሴቶችና ሀገራዊ አጀንዳዎች ይልቅ ከፋፋይ በሆኑ ጉዳዮች ላይ ትኩረት ማድረግ ኢትዮጵያንና ህዝቦቿን ከባድ ዋጋ እያስከፈላቸው ይገኛል። ልጆቻችን ልባቸው ያብዘኛው እዚህ አይደለም። እግዚአብሔር አሜሪካ በፈጠረኝ ነው። ወይ በሆነ መንገድ ወይ ይሄድኩ መንገድ ላይ ቢሞት የሚሉ ብዙ ናቸው። ይሄ መሰለብ ነው። እንደኛ አይነት ባለጸጋ ሀገር ላይ ተወልዶ እንደዚህ አይነት ልብ አስተሳሰብ መፈጠሩ በጣም አደገኛ ነው። ሶማንነታችን ተቦርቡሮ አይደለም የሚለው በደንብ መታየት አለበት። ስለ ሀገራችን ያለን ፍቅር ችግር ላይ ነው የሚለው በደንብ መታየት አለበት። መጀመሪያ ጉዳዩ ነገሮቹን መቅረጽ፣ ሐሳቦቹን ማደራጀት፣ ከዛ በኋላ እንዴት ነው የሚቀርጸው የሚሰርጸው? ከትምህርት ቤት ጋር ምንድን ነው የሚንሰራው? ከሃይማኖት አባቶች ጋር ምንድን ነው የሚንሰራው? ከሀገር ሽማግሌዎች ጋር ምንድን ነው የሚንሰራው? ከሚዲያዎች ጋር ደግሞ ምንድን ነው የሚንሰራው የሚለው እያየን ነው፣ እያደራጀን ነው፣ እየሰራን ነው። በኢኮኖሚ የበለጸገችና ከጦርነት አዙሪት የተላቀቀች ሀገርን ለመገንባት ዛሬ ላይ ወጣቶችን ጨምሮ ሁሉም ኢትዮጵያዊ ያገባኛል በሚል መንፈስ ለሀገሩ ሰላምና ብልጽግና በትጋት መስራት ይኖርበታል። ዜጎችን የሚያስተሳስሩ፣ አንድነትን የሚያጠናክሩ ማህበራዊ እሴቶችና መስተጋብሮች ፈጽሞ እንዳይጠፉ ሀገሪቱ አሁን ላለችበት ችግር የመፍትሄ አካል እንዲሆኑ በአግባቡ መያዝና መጠቀም በእጅጉ አስፈላጊ ነው። አውሮፓውያን ከሮማን ኢምፓየር መፈራረስ በኋላ ቲናንሽ ስንሆን በደንብ የተሻለ አቅም ይኖረናል አሉና ወደ 26 27 ሀገሮች ተበተኑ። አንዳንዶቹ የሀገራችን ዞኖች ይበልጧቸዋል። ሀገሮችን ስናይ ማለት ነው። ምን ለማለት ነው? ከልብ እንድንቀበለው የሚያስፈልገው ቲኒሽ ሀገር ፈጥሮ አይደለም የዓለም የአካባቢም ተጽዕኖ ማምጣት አይቻልም። ይሄ ከልብ እንቀበለው። ገበያ ሲታሰብ ቲናንሽ ሀገሮች ላይ አይከድም። በደንብ አምነን እጣፋንታችን አንድ ላይ ሆነን ነው
اندا اگر خونن نو ترگوم مامتات من چلو ازیلی بدن بکلب مکمل علبه ایهیز ایهی گام بلاو نو ایهیز مالنو افار قده نو اندا ایتیوپیا لو آلاوی نزان نتاچن مکبر علبه مالی تا علبه تولون نو ایهی ماغر آوی تکمن مسارت آوی واغا لکفل بد مکفل کال لبد بزین بزین ايه بوستا چيني سرط ساو يلين لهم لسوي ستال مجمرا ينورن ايه استساسب بطان بركاتا مي استساسرو ود يهون سيتو چل نبرو انزا ترستو مملس على باچا እንነጋገር ከተባለ እኛ ስንደምን ለምን ተርበን ምንል ሰዎች ሳንሆን ኡነተን ነው ምላቹ ተረጋግተን አሁን በተጀመረው አስተሳሰብ አየን እኮ ተመክረን ኦሮሚያ ውስጥ ያለው የስንዴ ማሳ የፍራፍሬ ማሳ በስልጣና ላይ ጎብኝተናል የማቃቸው የኦሮሚያ አከባቢዎች እንዴት በግብርና ስራ እየተቀየሩ እንደሆነ ሁላችንም ያጠፋነው ነገር ካለ በይቅርታ ተጠያይቀን አገራችንን ሰላም ማድረግ አለብን አባቶች በዚህ ለመስራት አለባችሁ አሁንም ማናችንም ከማንም በላይ ሆነን ለመቀጠል ብናስብ ኢትዮጵያን ማስቀጠል አንችልም ይሄ የነጠላ ትርክትን የነጠላ ኡነቶችን ትተን የወል ኡነቶችን ለማጽናት ከነጥንካሪያችን ለምን ኃይልን ሰብስበን በአንድነት ሌሎች ችግሮቻችን ላይ አንረባረብ ሃይማኖት አባቶችም የተገነዘባችሁትን ለተከታዮቻችሁ ማስገንዘብ ነው የመንግስት አመራሮች የሀገር ሽማግሌዎችም በዚህው ልክ መስራት ነው እሱ የጋራ ነው የሚሆነው መተግበር እጉ ሲወጣ እንግዲህ በእኛ በኩል እጉን ማውጣት ነው ታች ሲወርድ እኛ መሬት የለንም እንደ ፌደራል መሬት አንሰጥም በተቋማት መካከል ያለውን ርቀት እኛ አንለካም እጉ በዛ ደረጃ ሲወጣ ያንን መተግበር ወደታች ወደ መሬት እናንተ ይሆናል የኢትዮጵያን ብልጽግና ለማረጋገጥ ቀጣይነት ያለው እድገትም ለማስመዝገብ ሀገራዊ ወደ ሆኑ እሴቶች መለስ ማለት የግድ ይላል እንደ ሀገር ዜጎች የሚያነሷቸው የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ መመለስ የሚቻለውም የሀገር ሰላምና ውስጣዊ አንድነትን ማጠናከር ሲቻል ብቻ ነው። በየጊዜው የሚያጋጥሙ ችግሮችን በዘላቂነት መፍታት የሚቻለውም በውይይት የሚያምን ህዝብ ሲኖርና ሁሉንም አይነት ችግሮች ወደ ጠረጴዛ ማምጣት ሲቻል ብቻ ነው። ስለሆነም በመክንያታዊነት የሚያምን ሀገሩን የሚወድና የሚያለማ ትውልድ መፍጠርና መገንባት ላይ ሁሉም የድርሻውን ሊወጣ ይገባል። ሀገርን ሊያጸና የሚችል ሀገራዊ ትውፊት ላይ ትኩረት ማድረግና ሀገርን በመገንባት ሂደት ውስጥ ተሳታፊ መሆን ከተቻለ ነገ እድገቷ የተረጋገጠና የውስጥ አንድነቷ የተጠናከረ ኢትዮጵያን መፍጠር አያዳግትም።